ሶስተኛው የኢትዮጵያ አትሌቲክስ ማሰልጠኛ ማዕከላት ሻምፒዮና በተንታ አትሌቲክስ ማሰልጠኛ ማዕከል አሸናፊነት ተጠናቀቀ። ከሰኔ 14 እስከ ሰኔ 17 በኢትዮጵያ ወጣቶች ስፖርት አካዳሚ ውድድሩ ተከናውኗል። በተለያዩ የሀገሪቱ አካባቢዎች የሚገኙ 6 የአትሌቲክስ ማሰልጠኛ ማዕከላትም በውድድሩ ተካፍሏል። በሴቶች ተንታ አትሌቲክስ ማሰልጠኛ ማዕከል 183 ነጥብ በማግኘት አንደኛ በመሆን የዋንጫ ተሸላሚ ሆኗል። 165 ነጥብ በመሰብሰብ የቻለው ደግሞ ደብረብርሃን አትሌቲክስ ማሰልጠኛ ማዕከል ሁለተኛ ሆኖ ሲጨርስ ቦሬ አትሌቲክስ ማሰልጠኛ ማዕከል በ135 ነጥብ ሶስተኛ ደረጃን ይዞ አጠናቋል። በወንዶችም በተመሳሳይ ተንታ አትሌቲክስ ማሰልጠኛ ማዕከል በበላይነት ጨርሷል። በ193 ነጥብ አሸናፊ በመሆን የዋንጫ ባለቤት ነው። ሀገረ ሰላም በ173 እንዲሁም ደግሞ ደብረ ብርሃን በ112 ነጥቦች ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። የአራት ቀናት ቆይታ በነበረው ውድድር የአማራ ክልል ተወካዩ ተንታ አትሌቲክስ ማሰልጠኛ ማዕከል በአጠቃላይ በ376 ነጥብ አሸናፊ ሆኗል። ደብረ ብርሃን በ275፣ ሀገረ ሰላም ደግሞ በ255 ነጥብ ሁለተኛና ሶስተኛ ደረጃን ይዘው ማጠናቀቅ ችሏል። ተተኪ አትሌቶች በታዩበት ውድድር ተንታ አትሌቲክስ ማሰልጠኛ ማዕከል የተንታ አትሌቲክስ ማሰልጠኛ ማዕከል አትሌቶች አመርቂ ውጤት አስመዝግበዋል። የባህር ዳር ከነማ ደጋፊዎች ማህበር ታላቅ ህዝባዊ የጎዳና ላይ ሩጫ በማካሄድ የክለቡን በገቢ ለማሳደግ ማቀዱን አሳወቀ። ማህበሩ የፊታችን ሰኔ 25 ለሚያካሄደው ሩጫ መርሃ ግብር የመለያ ሽያጭ ጀምሯል። ኪዳነ ማርያም ብርሃኔ። የባህር ዳር ከነማ ደጋፊዎች ማህበር የክለቡን የፋይናንስ አቅም ማሳደግ ታሳቢ ያደረገ ህዝባዊ ሩጫ ለማካሄድ ዝግጅት ጀምሯል። የደጋፊ ማህበሩ የፊታችን ሰኔ 25 በክለቡ ታሪክ የመጀመሪያ የሆነውንና ከፍተኛ ተሳታፊዎች ይካፈሉበታል የተባለውን የ10 ኪሎ ሜትር የጎዳና ላይ ሩጫ ለማካሄድ አቅዶ እየሰራ ነው። የእቅዱ አንድ አካል የሆነውን የሩጫ መርሃ ግብርም ለማከናወን ለተሳታፊዎች የመለያ ሽያጭ መጀመሩን የደጋፊ ማህበሩ አሳውቋል። ደጋፊ ማህበሩም የተቋቋመለት አላማ ክለቡን ፋይናንስ በጉልበት በሞራል መደገፍ ነው እና ከነዚህ ሳቢዎች ተነስተን ነው ስራ እየሰራን ያለ ነው። ሩጫው ያው ከያዝናቸው እቅዶች አንዱና ዋነኛው ነው። ቀጣይ የምንሰራቸው የባዛርም አሉ። እነሱ ተከታታይ የምናደርጋቸው ነገሮች ናቸው። እኛ እያሰብን ያለ ነው ከ35 ሺህ እስከ 45 ሺህ ሰው ይሮጣል ነው። በዚህ ደረጃ ነው የተዘጋጀ ነው። ነገር ግን ፈላጊው ከበዛ ሯጩ፣ ምክንያቱም ባህር ዳር ከነማ ያለው ደጋፊ ይታወቃል እና ይህ ሚኒመም ብለን ያዘጋጀ ነው ነው ግን ከዚህ በላይም ቢሄድ የአቅርቦት ችግር ስለሌለ በተገቢ ሁኔታ ተዘጋጅተንበት ነው የገባ ነው። ሜዳ ላይ ከሚሰጡት ድጋፍ ባሻገር ክለባቸውን በገንዘብ ማገዝ እንዳለባቸው ያመኑ የክለቡ ደጋፊዎች በበኩላቸው በሩጫው የሚያሳትፋቸውን መለያ እየገዙ መሆኑን ነው የነገሩን። የክለቡ ቀንደኛ ደጋፊ ነኝ፣ ክለቤን እወዳለሁ እና ክለቤ ያዘጋጀው ሰኔ 25 ላይ ታላቅ ሩጫ አለ። በዚህ ሩጫ ላይ ደምቀን መገኘት ስላለብን ማሊያ እየገዛን ነው። ባህር ዳር ከነማን ለመደገፍና አንደኛ ወጣቱን ለማነሳሳት በአሁን በሚኖረው በ25 ታላቅ ሩጫ ስላለ ወጣቱን አደረጃጅተን ለክለባችን ገቢ ለማስገኘት ነው። ባህር ዳር ከነማ ከቀሪ የሊጉ ሶስቱ ጨዋታዎቹ አንዱን ካሸነፈ በቀጣይ ዓመት በአፍሪካ መድረክ ይሳተፋል። በመሆኑም ክለቡ ከወትሮ በተለየ መልኩ በፋይናንስ ራሱን ማጠናከር ይጠበቅበታል። ለዚህም የክለቡ ደጋፊዎች ከወዲሁ የድርሻቸውን ሊወጡ ይገባል ነው የተባለው። ደጋፊ ማህበሩ እንደ ደጋፊ ማህበር ማድረግ የሚችለውን ማበርከት ያለበትን ነገር ማበርከት አለበት ነው። የአንድ ተጫዋች ደሞዝ ከበር ማድረግ በራሱ ትልቅ ዋጋም ስላለው ማለት ነው እና ከዚህ ሂሳብ የተነስተን ነው እኛ ስራ እየሰራን ያለ ነው። ያው በሚቀጥለው ዓመት ምናልባት የአንዱን ውድድር ይሳተፋል በአፍሪካ መድረኮች ውስጥ። ያኔ ደግሞ ዶላር ምንዛሪ ያለና ቢያንስ ዶላር መግዣውን እንኳን ከበር ማድረግ ከቻለ ለእኛ ትልቅ ነገር ነው። ባህር ዳር ከነማን በማገዝ በኩል የተለያዩ እንትኖች እንከፍላለን። ለምሳሌ ወራዊ መዋጮ አለ። ከዚህ ውጭም ደግሞ እንደነዚህ ያሉ ማሊያዎች ሲሸጡ ገቢውን ያጠናክራል። የተጠናከረ በተለይ የተሻለ ይሆናል ብዬ አስባለሁ። ምናልባት እንግዲህ እግዚአብሔር ከፈቀደ ከሶስት እስከ አራት ሚሊዮን ብር እናስባለን። ይሄ የመጀመሪያው ዙር ነው። እንግዲህ ባህር ዳር እንደሚታወቀው ትልቅ ከተማ ነው ብለናል። የትምህርት ከተማ ተብሎ የተመዘገበ ከተማ ነው በዩኔስኮ ደረጃ። አሁን ደግሞ በስፖርቱ ዘርፍ ደግሞ የስፖርት ከተማ ተብላ እንድትመዘገብ እንፈልጋለን። ያን ለማድረግ ደግሞ እያንዳንዱ ሰው የራሱን አስተዋጽኦ ማመርከት አለበትና ከዚህ ጋር ተያይዞ አንድም ሰው መቅረት አለበት ብዬ አላስብም። የከተማው ሰው በሙሉ ቢሮጥ እንዲሮጥ ጥሪያችን እናስተላልፋለን። ደጋፊ ማህበሩ በቀጣይ ጊዜያትን ባዛር በማዘጋጀት ገቢ ለመሰብሰብ እንዳቀደ ታውቋል። ከአፍሪካ ዋንጫ ማጣሪያ መልስ የኢትዮጵያ ፕሪሚየር ሊግ በታላላቅ ጨዋታዎች ይመለሳል። ምሽት 12 ሰዓት ላይ ዛሬ ባህር ዳር ከነማ ከሲዳማ ቡና ይገናኛሉ።
ሁለተኛና 12ኛ ደረጃ ላይ የሚገኙት ሁለቱ ቡድኖች በሚገናኙበት ጨዋታ ሲዳማ ሐዋሳ ላይ ባገኛቸው ነጥቦች ራሱን ከወራጅ ቀጠና አውጥቷል። ባህር ዳር ከነማ ደግሞ ባለፉት 7 ጨዋታዎች ላይ በ3ቱ ብቻ ድል በማድረጉ ከመሪው ጋር ያለው የነጥብ ልዩነት 5 ሆኗል። የጣና ሞገዶቹ አሰልጣኛቸውን ጨምሮ በርካታ የቡድኑ አባላት ተጫዋቾች ከብሔራዊ ቡድን ቆይታ ይመለሳሉ። ባህር ዳር ዛሬ 3 ነጥብ ካገኘ በቀጣይ ዓመት የአፍሪካ መድረክ ተሳታፊ መሆኑን ያረጋግጣል። ባህር ዳር ከነማና ሲዳማ ቡና በተገናኙባቸው ያለፉት 7 ጨዋታዎች ላይ ባህር ዳር 3 ጊዜ በማሸነፍ የተሻለ ታሪክ ይዟል። 2 ጊዜ ደግሞ ሲሸነፍ፣ 2 ጊዜ ደግሞ አቻ ተለያይቷል። ቀደም ብሎ 9 ሰዓት ላይ የሸገር ደርቢ ይደረጋል። ኢትዮጵያ ቡና ከቅዱስ ጊዮርጊስ። በሁለቱ ቡድኖች መካከል ባለው ወቅታዊ ብቃት መራራቅ ምክንያት የደርቢው ስሜት በጥቂቱ የደበዘዘው የሸገር ደርቢ ዛሬ በደጋፊዎች ይደምቃል ተብሎ ይጠበቃል። ባለፈው 45 ግንኙነቶቻቸው ፈረሰኞቹ 21 ጊዜ ሲያሸንፉ፣ ቡናማዎቹ ደግሞ 7 ጊዜ ድል አድርገዋል። በጨዋታው ኢንተርናሽናል አርቢትር ሊዲያ ታፈሰ ከዳኝነት እንደምትሰናበት ተገልጿል።